Yanna gelte ni galatinti imake ne farsina noti ingalata botano ke una noti wadase ho nu hiru yalate bahar mahalla idrasalacho dikat bakisfa tvasa huneta maduro resu adso sijo chuko ferna betwali yesus fakrna ulebeta iyatarabade kwetwali yesus fakrna ulebeta iyatarabade chimchabando bando በችግሩ ላይ የተራመደ በሁኔታው ላይ ሰላም የተከበራችሁና የተወደዳችሁ የክራይስት አርሚ ቲቪ ኢትዮጵያ ተመልካቾቻችን አሁን ከአዲስ አበባ በ366 ኪሎ ሜትር ርቀት ላይ በመትገኘው በዲላ ከተማ ነው የምንገኘው። በዲላ ከተማ ከመጋቢት 23 እስከ 25 ታላቅ የሆነ መንፈሳዊ ክሩሴድ በዚሁ በመተመለከቱት በዲላ ስታዲየም ላይ ይደረጋል። እንግዲህ ተመልካቾቼ ለዚሁ ክሩሴድ ሲባል ደግሞ አሁን የስቴጅ ገጠማ ሊደረግ በእንቅስቃሴ ላይ ነው የምንገኘው። ታዲያ ከመጋቢት 23 እስከ 25 በዚሁ በዲላ ስታዲየም ላይ ታላቅ የሆነ መንፈሳዊ ክሩሴድ ይደረጋል። በዚህ ፕሮግራም ላይ የእግዚአብሔር ሰው ነብይ እዩ ጩፋና ተጋባይ ዘማሪያን እንዲሁም ደግሞ የቤተክርስቲያኒቱ የዝማሬ ባንድ የሆነ ሆላ ጋይስ ባንድን በመገኘት አገልግሎት በዚህ ቦታ ላይ ነው የሚሰጡት። ታዲያ እንግዲህ እንደምትመለከቱት አሁን የስቴጅ ገጠማ ከወዲሁ ተጀምሯል። ተጀምሮ እስኪጠናቀቅ ድረስ የስቴጅ ገጠማው ለእናንተ ለውድ ተመልካቾቼ የማቀርብላችሁ ይሆናል። እስከ ፕሮግራማችን ፍጻሜ አሁንም አብራችሁን ቆዩ። ከመጋቢት 23 እስከ 25 በዚሁ በዲላ ስታዲየም ተጋብዛችኋል። አሁን እንደምትመለከቱት ስቴጁም እየወረደ ስለሆነ በቀጣይ ደግሞ የስቴጅ ገጠማው እንዴት እንደሚገጠም እንዴት ደግሞ ለእናንተ ለውድ ቅዱሳን እንደሚሰናዳና እንደሚዘጋጅ ነው ማሳያችሁ ማለት ነው። እስከ ፕሮግራማችን ፍጻሜ አሁንም አብራችሁን ቆዩ። ከመጋቢት 23 እስከ 25 በዚሁ በዲላ ስታዲየም አይቀርም። በቷል ኢየሱስ በግርማ ወደቤት እየተራመደ ከቷል ኢየሱስ በግርማ በቤት እየተራመደ በችግሬ ላይ እየተራመደ በሁኔታው ላይ እየተራመደ ማስጨነቀኝ ላይ እየተራመደ መንፈስ መጣ ባክች ከፋርግና በችግሬ ላይ እየተራመደ በከበደኝ ላይ ከሙዚቃው ጋር እየተራመደ ከቷል ኢየሱስ በግርማ ወደለት እየተራመደ አትናገር ወይ በችግሬ ላይ እየተራመደ በሁኔታው ላይ እየተራመደ ባስጨነቀኝ ላይ እየተራመደ በችግሬ ላይ እየተራመደ በማበሉ ላይ እየተራመደ በከበደሽ ላይ እየተራመደ በበሽታ ላይ እየተራመደ ወሳና መሬቱን ለቀቃርግና ነው የደደደደ የደደደ አለለ የደደደደ የደደደ አለለ የደደደደ። እንደምትመለከቱት ተመልካቾቼ በዚሁ በዲላ ስታዲየም ላይ ስቴጅ ከመኪና ላይ የማውረድ ስራ እየተከናወነ ይገኛል። በዚህ የዲላ ከተማ ነዋሪ የሆነውን ወጣት ላነጋግረው ወድጃለሁ። ስምን በመጀመሪያ ማልበል? ምናሴ ማርቆስ እባላለሁ። የመጣሁት ከዚሁ ከ04 ነውና በጣም ደስ ይላል። የምናየው ነገር የእግዚአብሔር ክብር ዛሬ በኃይል ፋሙስ ጀምሮ እስከ ውድ በሚገለጠው እግዚአብሔር ክብር እና አሁን መድረኩ ምናምን ለንሰራ እቃ እያወራረድን ነው። እግዚአብሔር ሰውን በጥሩ ሁኔታ ልንቀበለው ቦታውን እያስተካከልን እንገኛለን ማለት ነው። እና በተረፈው በጣም ደስ ብሎናል። እግዚአብሔርን ልናመሰግነው እንፈልጋለን። እግዚአብሔር ስም ይባረክ እና በጣም ደስ ይላል። በጣም አመሰግናለሁ።
እሺ በጣም እናመሰግናለን። ዩአሰት ከፋ መልኮን አባቴ ፍት ዲስሆድ ወርደት መስራት ሲአፖስትል በዚህ በዲላ ከተማ ላይ ለሚደረገው ታላቅ የሆነ መንፈሳዊ ክሩሴድ እየተንቀሳቀስ ስታስተባብር አይቻለውና እስኪ ስለዚህ ፕሮግራም አንዳንድ ነገሮችን በትለን። ኦኬ እሺ አመሰግናለሁ። ባለፈው እንግዲህ ለሁሉም ሰው እንዲደርስ ጥሪ ባደረግንበት ጊዜ እንደገለጽነው ታላበጣም እንወደው እና ከብሮ እግዚአብሔር ሰው ከነገ ጀምሮ ወደዚህ ዲላ ከተማ ይገባል። እሱን አስመልክተው እንግዲህ እንደሚታው በግራ በቀኝ ብዙ የሰው ኃይል መድረኮችን ከመኪና ያወረደ አስፈላጊውን ቅድመ ዝግጅት በማድረግ ላይ ነው የሚገኙና እንግዲህ በዚህ ፕሮግራም ላይ በዚህ በእግዚአብሔር ሰው ወደዚህ ምድር መምጣትን ተከትሎ እግዚአብሔር በጣም ትልልቅ ተአምራቶችን ትልልቅ ፎሶችን ትልልቅ እንግዳ በረከቶችን ወደዚህ ምድር እንደሚያመጣ በትልቅ እምነትና በትልቅ መጠባበቅ ላይ ነው ያለነው። ፕሮግራሙ እንደሚታዩት ሰው ሁሉ ከቅድብና ከሩቅ ወደዚህ ከተማ ለመተመም አስፈላጊውን ሁሉ ቅድመ ዝግጅት በማድረግ ላይ ነው ያለው። በከተማችን ውስጥ ያሉ ሆቴሎች መኝታ ቤቶች ከሶስት ከአራት ቀን በፊት አልጋዎች መያዝ ጀምሯልና በጣም ትልቅ የሆነ ሞቢላይዜሽን ነው ማህበረሰብ ውስጥ ያለው። ስለዚህ ትልቅ ነገር እንጠብቃለን። እስከ አቀባበሉ ድረስ ያለውን ነገር አንተ ብትነግረን፣ ምክንያቱም ዝግጅት ስታደርጉ ከትላንትና ጀምሮ እያየናችሁ ነበርና እስኪ ስለሱም ደግሞ አንድ ላይ እያያይዘህ ብትገልጽልን። እንግዲህ የእግዚአብሔር ሰው ከዚህ ቀደም በተለያዩ የኢትዮጵያ ከተሞችና ክልሎች ላይ ሄዶ አገልግሏል። ለወደዚህ ወደኛ ከተማ ደግሞ ለመጀመሪያ ጊዜ እንደመምጣቱ እግዚአብሔር ቢፈቅድና ነገሮች እንዳሰብነው ሆነውልን የመጀመሪያ የሚባል አቀባበል ለማድረግ አስፈላጊውን ቅድመ ዝግጅት ሁሉ አድርገናል። ብዙ ሰዎችን ሞቢላይዝ አድርገናል። የተለየና በጣም ስፔሻል የሆነ አቀባበል እንደምናደርግ በእግዚአብሔር እንተማመናለን። የከተማችን ማህበረሰብ ይህንን አስመልክቶ አስፈላጊውን ሁሉ ቅድመ ዝግጅት በማድረግ አለ የእግዚአብሔርም ሰው በሚናደርገው አቀባበል ደስተኛ እንደሚሆን ተስፋ አደርጋለሁ። ይህንን የክራይስት አርሚ ቲቪ ኢትዮጵያ ለሚከታተሉ ደግሞ ቅዱሳን ምን መልእክት አስተላልፋለን? የክራይስት አርሚ ሚዲያን የምትከታተሉ በቅርብም በሩቅም ያላችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር እንግዲህ ርቀት የማይገድበው አምላክ ነው። ምንም እንኳን እግዚአብሔር ሰው ከአርቢ ጀምሮ ከ23 እስከ 5 በዲላ ስቴዲየም ላይ ፊዚካል ፕሬዘንሱ እዚህ ስቴዲየም ውስጥ ቢሆንም እግዚአብሔር ሁሉን ቻይ ስለሆነ፣ እግዚአብሔር ገደብ የሌለው ቦታ የማይገድበው አምላክ ስለሆነ በዚህ የሚደረገው ፕሮግራም በሚተላለፍበት ጊዜ የምትመለከቱ ሁሉ በያላችሁበት ርቀት የማይገደበውን ጌታ በመጠባበቅና በመተማመን የትኛውንም ችግሮቻችሁን፣ ህመማችሁን፣ እንቆቅልሻችሁን ይዛችሁ ወደዚህ ጌታ በመጠባበቅ እንድትቀርቡና ርቀት የማይገደበው ጌታ በያላችሁበት ከህመማችሁ እንደሚፈውሳችሁ፣ ቀንበራችሁን እንደሚሰብር፣ ለጥያቄያችሁ መልስ እንደሚሰጥ በመጠባበቅና በመተማመን እግዚአብሔር እንዲጠብቁት ከቅርብና ከሩቅ እንደገና እንግዲህ ወደዚህ ፕሮግራም ለመታደም ያሰባችሁም እንደገና ደግሞ በምንም አይነት መልኩ ያላሰባችሁ ሰዎች ካላችሁ እዚህ እግዚአብሔር ያዘጋጀው በጣም ትልቅና ብርቱ ድግስ ስላለ ወደዚህ ወደ እግዚአብሔር ድግስ የትኛውንም ጉዳዮቻችሁን ትታችሁ የሰው ልጅ ታሪክ ላንድና ለዘላለም ወደሚቀይረው ጌታና ጥሪ እንድትመጡ ይያልኩ እንደገና ትሬን አስተላልፋለሁ። You welcome, let's meet in the last year. Thank you. ሰናሰ
ገልተኒ ጋላቲንቲ ኢማከነ ፋርሲናኖቲ ኢንገላታ ቦታኖ ኬውናኖቲ በዚ በዲላ ከተማ ስታዲየም የእግዚአብሔር ሰው ነብዩ ጽፋን ለመቀበል የዲላ አካባቢ ነዋሪዎች እጅግ በጣም በሚገርምና በሚያስደንቁ ኔታ የመድረክ ማውረድ ስራውን ሲያከናውኑ ቆይተዋል። ከነዚህ መካከለ አንዱ የሆነውን ወንድሜ ለመጠየቅ አጠገቤ ጋር ይገኛል። በመጀመሪያ ስምህን ብትገልጽልን አያይዘ ደግሞ የእግዚአብሔር ሰው ነብዩ ጽፋን ለመቀበል ያደረጋቸው የምትገኙትን ዝግጅትም አያይዘ ብትገልጽልን። መጀመሪያ ላይ ያው ግዜ ስለተጠኝ ያመሰግንኩኝ። ስሜ ማርያም ወይም ማሙሽ ከበደ ይባላል። የዚህ የዲላ ነዋሪ ልጅ ነኝ። ያው ለምድራችን ታላቅ ርጎ ያስነሳው ወንድማችን ኢዩ ጽፋ በመጣቱ በጣም እኔም ደስ ብሎኛል። እንግዲህ ያው በመድረክ ያዘጋጀን ነው ምንገኘው። እዚህ ያው ሁላችን በብዙ እየጸለይን የነበርነው የጸሎታችን እግዚአብሔር ጸሎታችን ሰምቶን አሁን ደግሞ ያው ባሰማን በዚህ በሪቫይቫል እኔም ደስ ብሎኛል። መዝሙረኛ ዳዊት ላይ 62 11 ላይ ተብሎ እንደተጻፈ እግዚአብሔር አንድ ጊዜ ተናገረ እኔም ይሄን ብቻ ሰማሁ ኃይል የእግዚአብሔር ተብሎ ተጽፏልና ኃይል የማንም የሰው ሳይሆን የእግዚአብሔር ስለሆነ በዚህ በሚደረገው ሪቫይቫል ላይ ያው ብዙ ለዘመናት ህዝቡን ደብትቦ የያዘው መርገም ከዘር ማዘር የመጣ ሁሉ ያው ህዝቡ ንጻ እንደሚያወጣ እኔ እግዚአብሔርን አምናለሁ። ስለዚህ ያው እግዚአብሔር ስራው ይሰራል። ያ 23 24 25 በሚደረገው ፕሮግራም ላይ ሁላችንም ተዘጋጅተን እንመጣለን። ወንድሜን ደሞ ይዩን ያው በደስታ በጉጉት እንጠብቃለን። በሰላም ናልን ይላሉ። እጅግ በጣም አድርገ ያመሰግናል። አሜንሽ። እንደምትመለከቱት የመድረክ ገጠማው ስራ ተጀምሯል። በዚህ የመድረክ ስራ ላይ ደግሞ አብሮ ያገዛቸው የሚገኘው የዚው የዲላ ከተማ ነዋሪ ጠይቋለሁ። በመጀመሪያ ስሜ ፓስተር ማርቆስ ደደ ባላሎ የቪዥን እግዚአብሔር ቃል አገልግሎት ዓለም አቀፍ ቤተክርስቲያን ባለራይና መስራችን የዲላ 04 ቀበለ ነዋሪ ነኝ። የእግዚአብሔር ሰው ነብዩ ጽፋን ለመቀበል እንግዲህ የመድረክ ስራ ላይ ተሳትፈ ነው ያየው ከመገኘውና እስኪ የእግዚአብሔር ሰው ነብዩ ጽፋን እንዴት ልትቀበሉ ታስባችኋል? በጣም ደስ ብሎናል። ኢዩ ጽፋ ወደዚህ ዲላ ምድር የመምጣቱ የመጀመሪያው ቀን በመሆኑ ውስጣችን የለሁላችን ደስተኞች ነን። እኛ ያው አርብ ጀምሮ ያለው መንፈሳዊ በቤተክርስቲያናችን ውስጥ ያለው ፕሮግራሞች በሙሉ ሁሉም ህዝባችን እዚህ እንዲታደሙና ሁሉም ያለው ነገር መጥቶ እንዲተጋገሱ በዚህ እንቅስቃሴ ላይ ነው ያለነው። ይሄ ብቻ ሳይሆን በከተማችን ላይ ያለው ማንኛውም ጸጥታ ቢሆን ማንኛውም አካል ሁሉም መንፈሳዊ ዘርፎች በሙሉ ተቀናጅቶ ኢዩን ለመቀበል በጣም ደስ ብሎን በዘመኑ እግዚአብሔር ቀብቶ በማስነሳቱ ብዙ ሰዎች በተስፋ የሚጠባበቁበት ታይም ስለሆነ በጣም እንደውቀኑ በጣም ርቆናል። በጣም ደስ ብሎን በጉጉት እየተጠበቀን ያለነው እግዚአብሔር ሰው ለብዩ ጽፋን ዌልካም ማለት ይችላል። ዌልካም ኢዩ ጽፋ በጣም ደስ ብሎናል። እንኳን ወደዚህ ምድራችን እግዚአብሔር በሰላም እንድትመጣ የእግዚአብሔር ፍቃድ ሆነ። እኛም እየጠበቅነን እግዚአብሔር በሰላም ያምጣልን ለመቀበል ተደጋጋሚ በርቀት መንገደደን ከጸጥታ አካል ከትራፊክ አመልኮ ቡድን መሪዎች እንዲሁም ደግሞ ከቤተክርስቲያን መሪዎች ከባተ ህብረት ጋር በመቀናጀት ይሁን ልንቀበል ተዘጋጅተናል ነው። እንኳን እግዚአብሔር ለዚያ በቃን ፈጥነህልናልን ይሁን ተዘጋጅተናል። እግዚአብሔር መልካም ነገር ያደርጋል። እግዚአብሔር መልካም ነው። እንኳን ደስ አለን ሁላችን ደግሞ እንኳን ደስ አለን። ደስ ብሎኛል። በጣም አመሰግናለሁ። በጣም እኔም አመሰግናለሁ። ምናልባት የንቲ በሚከታተሉ ሰዎች ሁሉም መከራቸው ችግራቸው ጥለው ምናልባት ሰዎች ወደዚህ እንዳይመጡ የተለያየ ምክንያቶች ጥላት ላዘጋጅ ይችላል። ያን ሁሉ ረክቶ ወደዚህ መጥቶ እንዲፈወሱ መንፈሳዊ ህይወታቸው እንዲፈወሱ አጥንታቸው ደማቸው ስጋቸው እንዲፈወሱ ከእግዚአብሔር ጋር እንዲገናኙ መጻቅዱስ ብራቢያን ሲናገር የቅዱሳን ጸሎት እጅግ ታላቅ ታደርጋለህ ተብሎ እንደጻፈ እጅግ ታላቅ የሚያደርገው የእግዚአብሔር ክብርና መዳን መጥቶ ይሆንና እንድጋበዙ ነጻ እንዲወጡ ሁላችሁም ጥረና ቀርባለሁ። መልካም ያደርጋል እግዚአብሔር። እግዚአብሔር መልካም ነው። በጣም አድርጌ አመሰግናለሁ። በጣም አመሰግናለሁ። ተመልካቾቻችን የመድረክ ገጠማው ተጀምሯል። ከመጋቢት 23 እስከ 25 ለ3 ተከታታይ ቀናት በዚህ ቦታ ላይ የእግዚአብሔር ሰው ነብዩ ጽፋ ተገኝቶ ያገለግላል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንደምትመለከቱት ደግሞ የመድረክ ገጠማው ተጀምሯል። ተጀምሮ ደግሞ እስኪጠናቀቀ ያለውን ፕሮግራም እንከታተላለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መጋቢት 23 እንገናኝ። መጋቢት 22 በዚሁ በዲላ አደባባይ ላይ የእግዚአብሔር ሰው ነብዩ ጽፋ ዲላ ከተማ ላይ ተገኝቶ ንግግር ያደርጋል። ይህንን ለማስታወስ ያለው እስከ ፕሮግራማችን ፍጻሜ አሁንም አብራችሁን ቆዩ።
ከብቷል ኢየሱስ በግርማ እኛ ቤት እየተረማመደ እየተራመደ ሕይወት ላይ ተናገር እስቲ በከበደኝ ላይ እየተራመደ በሁኔታው ላይ እየተራመደ በከበደኝ ላይ እየተራመደ በወጀቤ ላይ እየተራመደ ባስጨነቀኝ ላይ እየተራመደ በወጀቤ ላይ እየተራመደ በከበደኝ ላይ እየተራመደ በሁኔታው ጩኸታችሁን ስማሲ እንግዲህ ተመልካቾቼ የዲላ ከተማ ኗሪዎች አገልግሎቶች ወጣቶች አባቶች ባንድነት ይህንን የመድረክ ስራ ሰርተው ማጠናቀቅ ችሏል። እንግዲህ የዲላ ከተማ ኗሪዎች እጅግ በጣም ሊመሰገኑ ይገባቸዋል። ከመጋቢት 23 እስከ 25 በዚሁ በዲላ ከተማ ስታዲየም ላይ ታላቅ ሀገራዊ ክሩሴር ላይ በዲላና አካባቢያ የምትገኙ በሙሉ ተገኝታችሁ የበረከቱ ተካፋይ እንድትሆኑ በዚህ አጋጣሚ ልጋብዛችሁ ወዳለሁ። ከመጋቢት 23 እስከ 25 እግዚአብሔር በቃሉ ከፍ ያለውን ነገር ያደርጋል። እንግዲህ እንደምትመለከቱት የዚህ የዲላ ከተማ ኗሪዎች ይህንን መድረክ ሰርተው ሊያጠናቀቁ ችለዋል። ይህ ሁሉ ለእናንተ ነው። እንግዲህ ቅዱሳን ከመጋቢት 23 እስከ 25 በዚህ በዲላ ስታዲየም እንገናኝ። እግዚአብሔር በቃሉ ከፍ ያለውን ነገር ያደርጋል። ተባረኩ። ያናገልቴን ጋላትንጤ የማከኤ ፋርስናኖቴ ጋላታ ጎታኖ ኬውናኖ ስንጫሊ ሉሜሮዋል ቁባሳዬ ቱልፋቶዋል አዩንተኖ ጤን ስንጫለሎ ያናገልትን ጋላትንት የማከኤ ፋርስናኖት ጋላታ ጎታኖ ኬውናኖ ስንጫሊ ሉሜሮዋል ቁባሳዬ ቱልፋቶዋል አዩንተኖቴን ስንጫለለዋል ሲያፋርስነባክ አያታ ስፋርስና ጋላታ ሲቃማለ ኦኔ ጎታ ወለኬውና አዶዋል ጋላታ ይገገን ስለበት ፋሮቴውና ነካ ምትባስቡ ካሴት ኮኔ ጎታ ሹ ኮኔ አዶዋል ሳቦሉ ሞካ ጋላታ ኮኔ ጎታ ጋላታ ሁናነን ሲያ ጋላታ ኮኔ ጎታ ጋላታ ማታና ቡታ ስሉ መራቃታ ኮኔ ጎታ ጋላታ ኮኔ ጎታ ሹ ኮኔ ጎታ ጋላታ አዶዋል ሳቦሉ ሞካ ጋላታ ኮኔ ጎታ ጋላታ ሁናነን ሲያ ጋላታ ኮኔ ጎታ ጋላታ ማታና ቡታ ስሉ መራቃታ ኮኔ ጎታ ጋላታ ኮኔ ጎታ ሹ ኮኔ ጎታ ጋላታ ማታና ቡታ ስሉ መራቃታ ኮኔ ጎታ ጋላታ ኮኔ ጎታ ጋላታ ኮኔ ጎታ ጋላታ አዶዋል ሳቦሉ ሞካ ጋላታ ኮኔ ጎታ ጋላታ ከመጋቢት 23 እስከ 25 በድላ ስታዲየም እንገናኛለን። እንለወጣለን። አጨብጭባ